يا أديس أبان جزء تايك أجرا لتبادلت أديسو سمايتك منت يانسا جنباتا. سلام ود يا هلو ديلي بيت سبو تاچن اندامونكو يا چلن سلام تاچن بي يالا چوبتي رسلن بزاريو پروگراما اچن يمن ملكتو أديسون سمايت انكس يا غلوبال بانك إتوبيا وانا مسرابيت منت يا هنسان جنباتا يمن ناسك انيا چونال يه أديسو سمايت انكس وانا مسرابيت انسا يتا كابين دميسرا بالا سند ولل هنسان دهونا مني الكاري بوتالا اندامي عرفنا سلابانكو عدد دي سلاوتو چندوم سلابانكو يتلايو مراجو چند يمن نگرا چوناد اسكا فلس عميو وابرا چون قويو با قرمي عليقن لأي چانالا چند ديس كونا چو چانالا چند سبسكرايب فيديو نم لايك بمارك بسابا چند يونو مدينة چند دي سابا هون لأي با ميماركو ينس اگن باتوش عمراننا አሸብርቅ አመጣይት የለተለት ስራው አድርጓለች በከተማዋ በግንባታ ላይ ያሉ ተሰርተው ያለቁ በርካታ ህንጻዎች የኪነ ህንጻ ውበታቸውን አለማድነቅ አይቻልም ታዲያም ይህ አስደናቂ የህንጻ ዲዛይን አትኩሮ የሚመለከት ሰው ሀገራችን ኢትዮጵያ እድገቷ በጣም ፈጣንና አስገራሚ እንደሆነ ማሰብ አያቀተውም እነዚህ ግሩም ህንጻዎች ከተማዋን ከማስዋባቸው በላይ ለሀገራችን ኢኮኖሚ እድገት የበኩላቸው ሚና የሚጫወቱ ሲሆን ከነዚህም በተጨማሪ መዲናችን አዲስ አበባ ከአፍሪካ ተመራጭ ከተማ እንድትሆን ያደርጋታል ከሰማይም ይሁን ከምድር ከፍ ብለው የሚታዩት ዘመናዊ የአዲስ አበባ ረጃጅምና አዳዲስ ህንጻዎች መካከል አብዛኞቹ ንብረታቸው የባንኮች ነው بازهم كا مكسيكو الدبابي اسكا بيرايو تياتر درسيا اللون كوميرس سبلو ميتاوكوون ديوم با ستاديا ماقرابيا بالو تا قرارابي سفراوش باقري تويا اللو بانكوش باسغن بواجونا ياسغن بواجو بالو سمايت انكس هنساوش دمكوال با كتاموا عراق تو اكتا چو سيتا يو غول تو كميتا يو تمكا كل عديسو يا ايتوبيا نقد بانك وانا مسرابي تنسا تكيتا متا تنياس كوتراو ياواش بانك يا وغاقم بانك زمن بانك نا نم بانك رجاج منس او چمت كسي چالال با زيهم پروغراما چو تا غنب تو سيتاناك كنزيو سمايت اكس هنس او چمكا كل اندونا وانا نياميونون يا غلوبال بانك ايتوبيا وانا مسرابيت غزوف مت يا هنس اغنبا تايم الناس كنيا چيونال يكتاتلون ግሎባል ባንክ ኢትዮጵያ በቅርቡ ለዋናው መስሪያ ቤቱም ይሆን ከ50 በላይ ፎቅ ያለውን መንትያ ህንጻ ሜክሲኮ አካባቢ እንደሚገነባ አስታውቋል። ባንኩ የዋና መስሪያ ቤት ህንጻ ዲዛይኑን ያሳወቀ ሲሆን እንዲሁም ደግሞ ባንኩ የሲያሜና የንግድ ምልክት ለውጥን በማድረግ አሸናፊ ሆኖን የባንኩን ዋና መስሪያ ቤት ህንጻ ዲዛይን ይፋ ተደርጎ ሲያሜውንም ከደቡብ ግሎባል ባንክ ወደ ግሎባል ባንክ ኢትዮጵያ ለውጦታል። የህንንም ተከትለው ባንኩ ኢትዮጵያ የሚል ቃል ያዘው የመጀመሪያው የግል ባንክ ለመሆንም ችሏል። የግሎባል ባንክ ኢትዮጵያ ዋና መስሪያ ቤት ህንጻ ዲዛይንን ለመስራት 18 ባለሙያዎች ተወዳደሩ ሲሆን ከነዚህ መካከል ኢላፕስ ቢዝነስ ሐላፊነት የተወሰነ የግል ማህበር አንደኛ በመውጣት አሸናፊ ሆኗል። ከአዲስ አበባ ከተማ አስተዳደር የፋይናንስ እንብርት ተብላ የምትታወቀው ሜክሲኮ አካባቢ ለዋና መስሪያ ቤት ግንባታ የሚሆን 5500 ካሬ ሜትር በተገኘው ቦታ ላይ በቅርቡ ባለ 50 ፎቅ በላይ ያለውን የዘመናዊ ህንጻ ግንባታም ይጀምራል። የግዞፍ አዲስ የሚገነባው የባንኩ ዋና መስሪያ ቤት ሁለት መንትያ ህንጻዎች እንደሚኖሩት የተገለጸ ሲሆን ትልቁ ፎቅ ከ50 ፎቅ በላይ ትንሹ ደግሞ ባለ 12 በላይ ፎቅ ሲኖሩት የዋና መስሪያ ቤቱ ህንጻ ለፓርኪንግ እና ለተለያዩ አገልግሎቶች የሚሆን ሶስ የምድር ወለል እንደሚኖረውም ታውቋል። ይህ ባለ 50 ፎቅ አዲሱ የዋና መስሪያ ቤት ህንጻ ግንባታ ለባለ አክሲዮኖች ተጨማሪ ሀብት ሲሆን ለከተማችን ደግሞ ተጨማሪ ውበትና ድምቀትም ይሆናል ተብሎ ይጠበቃል። ግሎባል ባንክ ኢትዮጵያ የሲያሜና የንግድ ምልክት ለውጥ ያስፈልጋው ተለዋዋጭ በሆነው የባንክ ኢንዱስትሪ ገበያ ውስጥ ተወዳዳሪ ለመሆንና ኢትዮጵያ የሆነውን ዓለም አቀፍ ብራንድ ለመፍጠር እንደሆነም ለመግለጽ ተችሏል። ባንኩ ራሱን በአዲስ መልክ ወደ ገበያውና ወደ ክብራን ደመኞቹ ለማድረስ ብሎም ሀገር አቀፍና ዓለም አቀፍ ተወዳዳሪነቱን ለማስፋት ዘመኑ የፈቀደላቸውን የጥራትና የምርምር ዘዴዎችን በመጠቀም ለ12 ዓመታት ሲጠቀምበት የነበረውን ሲያሜና የንግድ ምልክት ራሱን ይበልጥ ሊያጎላና ሊገልጽ በሚችል መልኩ የሪብራንዲንግ ስራ ሰርቶ በማጠናቀቅ ወደ ስራ ገብቷል።
ይህ የሲያሜና የንግድ ምልክት ለውጥ ዝም ብሎ ለውጥ ሳይሆን ባንኩ ታድሶ ይበልጥ ተጠናክሮ እንዲወጣ ከመስቻሉም በላይ በአገልግሎት ተጠቃሚው ዘንድ አውንታዊ ገጽታ እንዲኖረው የሚያደርግ ሲሆን በተጨማሪም ባንኩ በገበያው ውስጥ ያለውን ውድድር በቀላሉ እንዲያሸንፍ ከማገዙም በላይ ዓለም አቀፍ ደረጃውን የጠበቀ ብራንድ እንዲኖረው የሚያደርግ ለውጥ ነው። የለውጡ ማጠንጠኛ ባንኩ ለደንበኞቹ ራይ ስኬቱን ብርቱ አጋርነቱን የሚያሳይበት ሲሆን በዚህም ደንበኞቹ ይበልጥ የሚተማመኑበት ተወዳዳሪና እንዳቀማቸው የሚስተናገዱበት ለጋራ ስኬት የሚሰሩበት ባንክ እንዲሆን ነው። የዛሬ 12 ዓመት በፊት የኢትዮጵያ የባንክ ኢንዱስትሪን ሀብ የተቀላቀለው ግሎባል ባንክ ኢትዮጵያ 18000 በላይ ባለ አክሲዮኖች ሲኖሩት እንደ አውሮፓና ቆጣጣር በ2012 ዓመተ ምህረት በጥቂት ባለሀብቶች ኢኮኖሚውን ለማስተሳሰር በሚል ራይ ተመስርቶ አገልግሎት መስጠት የጀመረ የግል ባንክ ነው። በተጠናቀቀው በጀት ዓመት 820 ሚሊዮን ብር ማትረፉን የተነገረለት ግሎባል ባንክ ኢትዮጵያ በቀጣይ ዓመት 1 ቢሊዮን ብር ለማትረፍ ማቀዱን የተገለጸ ሲሆን ከ1 ሚሊዮን በላይ ደንበኞች እንዳሉትም ከ152 በላይ ቅርንጫፎች መክፈቱንም ያመለከተው ባንኩ የሰራተኞቹንም ቁጥር በአሁን ጊዜ ከ2380 በላይ መድረስ ችሏል። ጠቅላላ የባንኩ ሀብት 20 ቢሊዮን ብር መድረሱን ያሳወቁት የባንኩ አመራሮች በሚቀጥሉት 3 ዓመታት 50 ቢሊዮን ብር ለማድረስ እየተሰራ እንደሆነም ተናግረዋል። የሚገነባው አዲሱ ዋና መስሪያ ቤት ህንጻ ለዚህ ቅዳጆት ትልቅ ፋይዳ እንደሚኖረውም ገልጿል። ግሎባል ባንክ ኢትዮጵያ ከተመሰረተበት ጊዜ ጀምሮ በሁሉም መዘኛ ራሱን ያሳደገ የመጣ ባንክ ሲሆን በአለም አቀፍ እና ሀገር አቀፍ ደረጃ የተከሰቱ ኢኮኖሚያዊ ተግዳሮቶችን የተለያዩ ስትራቴጂዎችን በመንደፍ እየተሻገረ ዛሬ ላለበት ከፍተኛ እድገት ለውጥና ስኬት ደርሷል። ባንኩ በካፒታሉ እድገቱ ከፍተኛ ውጤት ያስመዘገበ ሲሆን የደንበኞቹን ፍላጎት ለማርካት ተደራሽነቱን ለማስፋት በአዲስ አበባና በክልል ከተሞች በርካታ ቅርንጫፎችን በመክፈት የላቀ አገልግሎትን እየሰጠ ሲሆን ቅርንጫፎቹንም ቁጥር ካሁን ካለው 152 ደርሷል። ግሎባል ባንክ ኢትዮጵያ አሁን በያዝነው የበጀት አመት መጨረሻ የቅርንጫፎቹን ብዛት ወደ 185 በማድረስ ወደፊትም ከመቼውም ጊዜ በላይ ለደንበኞቹ በቅርበት አገልግሎት ለመስጠት ከመቼውም ጊዜ በላይ በበለጠ በጥራትና በቅልጥፍና በትጋት እንደሚሰራም ገልጿል። ባንኩ ባለፉት 4 እና 5 አመታት በኢትዮጵያ ባንክ ኢንዱስትሪ ውስጥ ብቁና ተወዳዳሪ ብሎም ሀገር አቀፍና ዓለም አቀፍ ተቀባይነት ያለው ሲያሜና የንግድ ምልክት በአዲስ መልክ ይዞ ለመምጣት በገንዘብ በጊዜና በሰው ሀብት ከፍተኛ መዋለ ንዋይ በማፍሰስ በርካታ የመልሶ ግንባታ ወይም የሲያሜና የንግድ ምልክት ለውጦችን ሰርተዋል። እንዲሁም ደግሞ እንደ ዘርፉ ተዋናይ ግሎባል ባንክ ኢትዮጵያ በጥልቅ ጥናትና ምርምር በመደገፍ ሁሉን አቀፍ በሆነ መልኩ ተደራሽና ተወዳዳሪ ለመሆን ካስቀመጠው ስትራቴጂ እንዲሁም አላማ ራይ ጋር ተዘማጅነት ያለው ከጊዜው ጋር የዘመነ እንዲሁም በማህበረሰቡ ዘንድ ተቀባይነቱ ያደገ እሚሄድ በቴክኖሎጂ ራሱን የማብቃት ስራዎችን ሲሰራ ቆይቷል። በዚህም የሞባይል ኢንተርኔት ባንኪንግ አገልግሎት በመስጠት ላይ ይገኛል። ዛሬም ላይም ግሎባል ባንክ ኢትዮጵያ ዘመኑ የደረሰበትን ቴክኖሎጂ በመጠቀም ለደንበኞቹ ሁሉን አቀፍ አገልግሎት የሚሰጥ የዲጂታል ባንኪንግ ባንክ በመሆን ለደንበኞቹ ይበልጥ ምቹና ተደራሽ መሆኑንም ማስቀጠሉን ተናግሯል። ውድ የሁሉ ዴሊ ቤተሰቦቻችን ይህ አዲሱ የግሎባል ባንክ ኢትዮጵያ ዋና መስሪያ ቤት ተገንብቶ ሲጠናቀቅ የመዲናችንን አዲስ አበባ ገጽታና ግንባታ ከመቀየሩን ባሻገር በፋይናንስ ዘርፍ ለሀገራችን ኢትዮጵያ ፋይዳው የጎላ ነው። ይህም ብቻ ሳይሆን ለበርካቶች የሥራ ዕድል ይፈጥራል ብለን እናምናለን። ባደረስናችሁ መረጃ እንደተደሰታችሁበትና ጠቃሚ መረጃ እንዳገኛችሁበት ተስፋ እናደርጋለን። የዛሬውና በቃን በቀጣይ ለእናንተ የሚያስገርሙ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸው መረጃዎች ይዘንላችሁ እንቀርባለን። ቪዲዮውን ላይክ፣ ቻናሉን ሰብስክራይብ በማድረግ የደውል ምልክቷን መጫኑን እንዳይረሱ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ነው።